ደስ የሚል ጊዜ እናሳልፋለን። ስለ ወንዶቻቹ ስለ ኤርሚያስ ስለ ግሩሜ እና ስለ አዳነ ላውራ። እሺ የእናንተ ጥፋት ነው። ሁለቱን በቅርባቃቸው በጣም ጀንትሎች ናቸው። ገብቶሻል? የእናንተ ጥፋት ነው ግን የማያግዟችሁ ለመብላት ቻታ ጥቆም የሚመጡት የእናንተ ጥፋት ነው። አይቻለሁ፣ ለያንተም አይቻለሁ ስትሰራ ምናምና ደስ ይላል እኮ ቢሆንልና ቢያግዘኝ እኔ ደስ ይለኛል። አዎ ግን እስቲ ተፈጥሮ መሰለኝ እንትን አለ ቢሰራም ግን አያስደስተኝ ማለት አያበላሽብኝም ነው አይበላሽ። ለምን መሰለሽ አንቺ አንድ ቀን ባትኖር ቤት ውስጥ አንቺ እግዚአብሔር እንግዲህ አንድ እንታመም ማለት አንድ ቀን ብትታመሚ ማን ይሰራል? ከብትሻል ለዛ ማዘጋጀት ነበረብሽ። ግሩሜን ከልጆቹ ጋር መጫወት መላፋት ለልጆች ጊዜ መስጠት ምናምን ነው። ግን አሁን አርሰላ አቅርብለው ለቅሶ ቤት ሄጄ አሁን ምንድነው የሚደረገው እያለ ይጠይቀኛል። የምን እኮ ነው ግን ታገዘኝ እኮ ደስ ይለኛል። አዎ ሌላ ነገር እኮ ጎበዝ ነው። አሁን ይሄ ምግብ ላይ ግን አይደል፣ እኔም እድል አልሰጠሁት እንደሆነ አላውቅም። ግን ይሄ ምን ላድርገው ከሚለኝ በቃ ይቅር አይችልም። የሆነ ጊዜ ከእናቱ ጋር ማለት ነው ተነጋግረን ጥያቸው ሄድኩ ወጣ ማርያምን። ከዛ ግማሽ መንገድ አልደረስንም። አረ እነዚህ ልጆች ስንት ናቸው? ነይ በቃ ተመለሽ አለኝ። እሱ አመጣጡም አስተዳደጉም ያው ሜዳ ላይ ነው በብዛት። በህይወቱ ልብስ አጥቦ አያውቅም። ልብስ ማጠብ እንኳን አይችልም። እንኳን ወደ ኪችን ሊገባ የማይችልበት እሱ ምክንያት አለ። እህቶቹ አቅብጠው ነው እንትን ያሉት። እንደ ወንድ አራተኛ ነው ሶስተኛ ነው ለቤቱ ልጅ። ግን ቢሆንም እሱ ምንም አይነት ነገር መስራት ፍላጎቱም የለው። እኔ እንደው አንዴ ውጭ እጄ ስመጣ ምንም አይነት ነገር ቤት ውስጥ ምግብ የለም እና ለምን እንደ ሽሮ እንኳን አሰራም። ቤቢ ነው ቤቢ ማለት ገብርኤል የሚባል ልጅ አለኝ። እሱ ኢንዶሚ ሰርቶ ሽሮ ሰርቶ ጠብቆኛል። ስቶቭ እንዴት እንደሚበላ ኳስና ማርሻል አርት ቢለያየ ስፖርት ውስጥ ያለ ሰው ሚስቱን ወጥ ሚካ የሆነ ነገር እንቁላል እንኳን መጥፋት እንቁላል እንኳን ለመስራት ያው ብዙ ጊዜ እንቁላል እውቀት የሚጠይቅም ነገር አይደለም። ግን ማየትም አይፈልግም የቀረበለትን ብቻ ማብላት። አሁን ልጆቹ በደንብ ይሰራሉ። አሁን ሁለቱም ልጆቹ ስቶቭ አብርተው ኢንዶሚንም እንቁላልም ይሰራሉ። እሱ ግን የመስራት ፍላጎትም የለውም ለመቻልም ዞር ብሎ አያ ግሩም በጣም ስፖርት ይወዳል። በጣም ስፖርት ይሰራል። በቃ እንደ ሱስ ስፖርት ይወዳል። ፊልም በጣም ይወዳል። ሆቢዎቹ ፊልምና ስፖርት ናቸው። እኔ በጣም ኳስ አያለሁ። ኳስ በጣም ወዳለሁ። የአርሰናል ደጋፊ ነኝ። ከሀገር ውስጥ ጊዮርጊስ ደጋፊ ነኝ። ኳስ በኋላ ብዙ ጊዜ የሚያዝናናው ኳስ ነው። ሁልጊዜ ከኳስ ወደ ኳስ ነው። ከኳስ ያለውን ጊዜ እስከ ሌሊት 10 ሰዓት የሚያይበት ጊዜ አለ። እስከ 6 ሰዓት ሁልጊዜ ኳስ ነው። ግን ከኳስ አልፎ ደግሞ ያው ለእኔ ነው ብዙ ጊዜ የሚሰጠን። አብረን እንወጣለን፣ እንዝናናለን። ብዙ ጊዜ በመዝናናት እናጠፋለን። ከስራ ውጭ ባለው ፊልም በጣም ይወዳለው። ግን ከፊልም ደግሞ አስበልጦ የሚወደው ኳስ ነው እንጂ ፊልምማ 3-4 ፊልም ሊያይ ይችላል በአንድ ቀን። አማርኛ ፊልም በጣም ያያል። በቃ ከተጋባን ጊዜ ጀምሮ ማለት ይቻላል በተከታታይ ስፖርት ላይ ጊዜውን ያጠፋል። ከዛ በተረፈ ማንጎራጎር ይወዳል። እናንተ ጋር ያው በዚህ ነገር ላይ በተገኘው አጋጣሚ ከሰዎች ጋር ቀልድ፣ እሱ በተቀመጠበት አካባቢ ጋር ፈገግታ አለ። በቃ ብዙ ጊዜ እንዲህ አይነት የሚያዝናኑ ነገሮች ይፈልጋል። ሙዚቃ በሄደበት ያንጎራጎራል፣ ቤትም ይጨፈራል። በተገኘበት አጋጣሚ የትም ቦታ ላይ እነሱ በቃ ነፃ ነው። አንቻይና አፋር መሳይ እግሯሶ ማራኪ ዘቡኔ እስከማውቃት ድረስ ማለት ነው። የሚያዝናናት ነገር ነው የመጀመሪያ ጠቃችሁ እና ብዙ ጊዜ የሚያዝናናት ሞር ጊዜ የምትጸው ለዮሚ ነው። ለዮሚ በጣም ሞር ጊዜ ትጻለች ከስሯ በቀጥሎ ማለት ነው። እና የሚያዝናናት ከዮሚ ጋር ትዝናናለች። ያው ታንጎራጉራለች። ሙዚቃ ደስ ይላታል። ሙዚቃ ትመርጥን ትሰማለች። በጣም ስትሰማ ደግሞ እንደኛ እኔ እንደምሰማው እኛ እንደምንሰማው አለ አንድ ሙዚቀኛ ዘፋኝ እንደሚሰማው ነው ብትናርጋ የምትዘረዝረው እና በዛ ደግሞ ፊልም ያስደስታታል። ደስ ያላቸው ሞትን ጥላ አድርጎ ጌታችን
ነገሩም የጥሬ ስጋ አጥቂ ነው። በጣም ጥሬ ስጋ ይወዳል። ቤት ውስጥ ደግሞ ያው ዶሮ ማንኛውም ኢትዮጵያዊ ባብዛኛው ሆኖ ግን እኔ ዱለቴን በጣም ይወደዋል። ዱለት በጣም ይወዳል። መጠጥ የሚወደው ያው የባሉ ድምቀት እሱም ስለሆነ አለኛ ቤት ውስጥ ያው ዶሮ ይወድልኛል። ከሱም አልፎ ጓደኞቹ መጥተው ዶሮ ነው የሚወደው። ሁለት ደግሞ ያው ቤት ውስጥ የምሰራው ወይ ጠላ ወይ ጠጅ ነው። እኔ የሰራሁት ከሆነ ሁለቱንም ጠጥቶ ነው በዓልን የሚያሳልፈው። ለበዓል ዘቡ ክትፎ ትሰራ። ክትፎ በጣም ጎበዝ ነች። የእሷ የክትፎ አሰራር ብዙ ሰው ሰርቶ አይቻልም። ብዙ ቦታ በልቻለሁ ክትፎ በቤትም በሬስቶራንትም ማለት ነው። የእሷ ክትፎ ይለያል። የሆነ ጨምቃ የምታወጣው ነገር አለ። በእውነት ነው እናት ቤት ስላልመጣ ይሆናል እንግዲህ። ግን የሆነ በጨርቅ ነገር ጠቅልላው ጨምቀው ትልቅ ነገር ጭናበት ታድራለች። ማታ ማለት ነው ወጥቶ ነው የሚያድረው። ለካ ደም ነው እስካሁን ስበላይ ነበሩ አልኩኝ። እኔ ወጥቶ ውሃና የሆነ ደም የተቀላቀለ ነገር ይወጣል። ጠዋት በእውነት ነው ነገር ስጋው ብቻ ነ በቂ ቤዛ በቆጮ ምናምን። እሷ ክትፎ ተወዳለች በጣም በጣም። ከበዓል ደግሞ ውጭ ሆኑ ሽሮ በጣም ትወዳለች። ከሰጠኝ ስጦታ ውስጥ ትልቁ ስጦታ ልጆቼ ነው። ልጆቼ ሰጥቶኛል በስጦታ። ይሄ ስጦታ በመስጠት ረገድ ግን የስጦታ ሰው አይደለም። እውነትሽን ነው። የሰርፕራይዝ ሰው የስጦታ ሰው አይደለም። ሰርፕራይዝ ሊያደርገኝ የሆነ ነገር ገዝቶ ታውቂበታለሽ? አላውቅበትም ገና ሳይመጣ እንትኑ ይናዘዛል። በቃ አላስችላለኝ ይነግረኛል ምንም ነገር እሱ የሰርፕራይዝ ሰው ነው። በጣም በሚገርም ሁኔታ እኔ በፊቱ እንግዲህ ፋሚሊ ላይ በነበርን ሰዓት ቤተሰብ ላይ ሆነን ነው እንግዲህ የተወሰነ እድሜ ድረስ በርዝዴይ የሚከበር አይደል? ከዛ ጊዜ በኋላ 15 14 ዓመት በኋላ በቃ ይቀራል። ከዛ በቦይፍሬንድ ገርልፍሬንድ የመጀመሪያ የተገናኘ ጊዜ ጀምሮ ስቲል ነው ማለት ነው። ልደቴ በተለያየ ነገር ረሳው አለሁ እኔ። እሱ ግን ያንን ነገር ኬፕ አድርጎ ማለት ነው ምንም በማይረሳ ሁልጊዜ ሰርፕራይዝ ባለበት እስካሁን ድረስ። ሌላው አኒቨርሰሪዎች ሲኖሩ በዛም ሰዓት በዓላቶች ሲኖሩ እኔ ሙሉ ቤተሰቡን እውነት ለመናገር በጥሩ ሰርፕራይዝ ደስ በሚል ሁኔታ የተለያየ ጊፍቶች ሰጥቶኛል። እኔ ከኖርዌይ ስመጣ የሰጠዋት ራሴ ነው ሁለመና ጊዜ ሁለመና እኔ የእሷል ያንን ያደረጉላት። ብዙ ግን ተብሏል፣ መኪና ገዝቶላታል፣ ቤት ገዝቶላታል። ዘቡ ነግሬያለሁ፣ እኔ በጣም ፈጣን ነኝ። በጣም የተረጋጋሱ አልነበርኩኝ። በስፖርቱ ያለሙስ ስለነበርኩ በጣም ረዥም ጊዜ ሲንግልም ስለነበርኩኝ አሁን እሷን ካገባ በኋላ ነው ራሴን ሳታስረክባት ወደ መስመሩ አከተተችኝ እና የራሱ አደረገችኝ። ምንም ህጡ አስቶታ የለም ከራሴ ውጭ። እሷ ግን እግዚአብሔር ተመሰገነው ልጅ ሰጥታኛለች። የእግዚአብሔር በረከት ትልቁ በረከት ልጅ ነው። እኔን አይቀይረኝም ሁሉ ጊዜ። ምክንያቱም እሷ በጣም በካም ሰው ነች፣ በጣም የተጎዳች ህይወት በጣም ያስተማረች ሴት ነች። እና እንደ እግዚአብሔር እኔን አይቀይረኝ ይላል እንጂ እሷማ መልካም ሰው ነች። ደስ ያላቸው ሞትን ጥላ አድርጎ እንደ ማንኛውም ሰው ያው እንግዲህ ዘቢባ ክርማ ብዬ አልጠራት መቼስ። እኔ ስናደድም ስታስደስተኝም ባልንባትም ብደሰትባትም ዘቡ ነው ላት ዘቡ እጄ ነው የምለው። እሱ እንግዲህ ዛሬ 16 ዓመት ወደ 17 ዓመት እየሄድን ነው። የተገናኘን ጊዜ ነው ነፍሴ ያለኝ ነፍሴ ነው የምታወቀው። ጓደኞቹም ሁሉ አሁን ሲጠሩ ነፍሴ ብለው ነው የሚጠሩ፣ እሱ በሚጠራኝ ነው። ልጆቼ አሁን በቅርብ ይሄ እያደጉ ሲመጡ ነው ያቆሙት፣ እሱ በሚጠራኝ ነፍሴ ነው። እኔ እነሱ እንዲሉኝ አልፈልግም፣ ግን ነፍሴ ነው። በቃ ቲቲ ነው የሚለኝ፣ የቤት ስሜ ቲቲ ነው የሚለኝ። በጣም ሳናደው ደግሞ ቃሪያ ሆኖ ነው የሚጠራኝ። ቃሪያ ስናደድ አንዳንዴ እሱም ኩሜ እለዋለሁ። ኩሜ የሚባል አለ የምናውቀው ሰው እና
ኩመላ ብለሽ ብትጠሪኝ ደስ ይለኛል። ችግር የለውም። ሜዳ ውስጥ ማለት ኩሜ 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 ይሉታል እና ብዙ ከዚህ ውጭ የለኝም ማለት ነው። መሴ አሁን የቤት ስም የለኝም። ኖርማሊ ብርሃን ብርሽ ያን ነው የማሳመር ነባሩ ስም እኔ መሴ ነው ብለ መሴ ነው በማንኛውም ጊዜ ማለት ፈታ ስምን ደግሞ የኔ መሴ ብዙ ጥሩ ሰዎች አሉ። ብዙ ደግሞ ጥሩ ያልሆኑ ሰዎችም ደግሞ አሉ። ያው ጥሩ አለመሆን ሳይሆን ወይ የነሱ አድናቆት አገላለጽ ሊሆን ይችላል፣ ግን አንዳንዴ ይወጣል። አሁን ግን ከተወሰኑ ዓመታት በኋላ ያለው ግን ያን ያህል የደረሰብኝም እንደዚህ የምለውም ነገር የለም። አቤት ጊዜ ደግሞ ጂ የኔን ስልክ ነበር የሚሰጠው እና በእኔ ይደወላል። እኔ ደውላ ባሌን አቅርብልኝ ያለች ሴት ነበረች። ባሌን አቅርብልኝ ታዲያ ምንም አልቆጣም። እንደዚህ ባልሽ ከሆነ ታዲያ ከምሰራለ አልኳትም። የምፌ ለምነግርሽ እንደዚህ ምን አለ መሰለሽ፣ እኔ እሱ በጣም ፌመስ በነበረበት ሰዓት አዋሳ ነበርኩኝ። ስራው ላይ እንዳለ ግን የአፍሪካ ዋንጫ ላይ በነበረው ሰዓት በጣም ፌመስ ነበረ እና እኔ ጋር በጣም ስልክ ይደወላል። ደውለው አዳነ ማግኘት ይችላሉ ስል አዳነ አሁን ተኝ ይባሉ ነው። አንቺ ምን ቤት ነሽ እና አንቺ የክፍለ ሀገር ልጅ ምናምን ብለው ተሳድበው የሚዘጉ እኔ አዋሳ ነኝ ያለሁት፣ እነሱ አዲስ አበባ ነው። ልዩነቱ አይገባኝም፣ ለማስረዳትም አልሞክርም። ፎቶ መነሳት ሊሆን ይችላል፣ አብሮ አድናቂ ነኝ ቢሉ ማለት ሊሆን ይችላል። በተለያየ ነገር እኔ በዛ ነገር ላይ የምረዳው እሱም ደግሞ በምንም አይነት መንገዶች ላይ ምንም አይነት የተሳሳተ መንገድ የማይሄድ መታመን ለራስ ነው በአሁኑ ሰዓት ላይ እሱም ተማምነን መኖሩ ለራሳችን ነው በሚል የሚያደንቁት ሰዎች ጋር የገጠመኝ መጥፎ ገጠመኝ የለኝ። ያው እኔ የገጠመኝ እዚህ ሳልመጣ ነው ትልቁ ነገር እዚህ ሳልመጣ ነው። እና ብዙ ጊዜ ኢትዮጵያ ውስጥ ሴቶች ላይ ሴቶች ናቸው የሚመስሉ፣ ወንዶች ላይ ብዙ ጊዜ ወንዶች አይመስሉም። እና ዘቡ በጣም ሳክሪፋይስ ከፍላለች። በጣም የማያውቋት ሰዎች ሳይሆን የሚያውቋት ሰዎች እኔ ፎቶግራፍ ደርሶኛል። እዛ ኖርዌይ ሆኜ ፎቶግራፍ ይችኛዋ ትሻላለች ተብዬ ተልኮልኛል። እዚህ ስመጣ ደግሞ ማለት ነው ስልኳም ኮድ የለውም ጭራሽ። ምክንያቱም እኔ ኮድ አለው ስልኬ ኮድ ብቻ ለሌላ ሰው ወይ ደግሞ ለልጅ እንዳይነካው እንጂ እሷ ታውቃለች ኮዱን በስነስርዓት ሁሉ ነገር ስለምታውቀው፣ የባንኩንም ኮድ ታውቃለች ሁሉንም ስለምታውቀው ፊት ለፊት ነው የማስቀምጠው። እሷም ልክ እንደዛው ሜዳ ውስጥ ሲሆን አማላቀው ሌላ ሰው ነው የሚሆነው። ከሜዳ ውጭ እና ሜዳ ላይ ያለው ባህሪ የተለያየ ነው። አንዳንድ ጥፋት ስታይ እኔ ቤት መጥቶ ስጠይቀው እንዲህ ሜዳ ውስጥ ያለው አዳነ ሌላ ነው ይለኛል። ግን እንደዛ ካልሆነ እኮ ስፖርተኛ ማለት ትክክለኛ ስፖርተኛ ነው ማለት። እና የሚገርምሽ ነገር አሁን ላይ እሱ ስፖርተኛ እና ሌላውን ስፖርተኛ ኮምፔር ሳደርግ ዛሬ ተሸንፎ ኩርፊያ ሁለት ቀን አለ። ቤት ውስጥ ያለውን ድባብ በጣም የሚያስጠላው እኔ በጣም በሳጫለው እናገረዋለሁ፣ አይሰማም። ግን ቤት ላይ ያለው ነገር በጣም ነው ደስ የሚለው። እኔ ልጅ እያለሁ ነው ከእሱ ጋር ሪሌሽንሽፕ የጀመርኩት በጣም ልጅ እያለሁ እና አሁን እግዚአብሔር ይመስገን በትዳር 15 ዓመታችን ነው። ግሩም ግሩም ነው፣ ሁሌ ነው የምለው ግሩም ግሩም ነው ስሙ ነው። በቃ በጣም መልካም። አሁን ቅድም ስለመሰለ እያወራች እንደዚህ ስናወራ አሁን ውሸት ነው የሚመስለው እና አሁን ላይ ነው የሚጨንቀኝ። አሁን ስለ ራስሽ ሰው ስታወሪ መጥፎ ነው ምናምን አትይም፣ ይሄ እንደዚህ ነው ምናምን አትይም። ግን ያላቸውን ነገር ራሱ ስትናገር አንዳንዴ ኤግዛጀሬት ይሆናል ይመስለኛል። ግን በቃ በጣም መልካም ሰው ነው፣ እጅግ በጣም መልካም ሰው። ቤቱን የሚወድ ቤቱን አክባሪ፣ ሚስቱን በጣም አክባሪ፣ በየሄደበት ቦታ ስለ ሚስቱ የሚያወራ በጣም አክባሪ፣ ልጆቼን በጣም በቃ መልካም አባት ነው። ያለው ነገሮች ላይ ከማንም ሰው ጋር ተግባቢ ነው። ለምንም ነገር ቀድሞ ደራሽ ነው፣ ተወዳጅ ነው። በእውነት ለሚስቱ በጣም መልካም መልካም፣ በቃ ምንም የስስት ባል ማለት ይችላሉ። የኔ ባል ይለያል። ልመርቅሽ አማኒ ማን ጀባ በይ፣ ጤና ጀባ፣ በረካ ጀባ። መቼ አሁን እኔ እንደ የተረጋጋሁ አልነበርኩም። እንደዚህ ውድድር ላይ ስገባ ምን ስል ቶሎ ጨርሼ ነው የምወጣው። ውድድር ማለት ነው
ሶስት ዙር ውድድር ለባንድ ዙርም ሊያልቅ ይችላል። የተረጋጋው ዘቡን ካገባ በኋላ ከ14 አመት በኋላ ነው ወደ ኢትዮጵያ ተመለስኩት። እሷን ብዬ ነው የመጣሁት እናቴን ብዬ ለማርሻል አርቱ ብዙ ስራ ለመስራት ብዬ ነው የመጣሁት። ዋናው ግን እሷ ነች። ስመጣ እዛው እኔ እንደማወራት አለ የሚያገኙት የምታወራውን ነገር የምትኖር ሴት ነው። ከዛ በላይ ያገኙት እና ጥሩ እናት ነች፣ በጣም መልካም ሴት ነች። ወደ እሷ መስመር የከተተችኝ ሰው ነች፣ ያረጋጋችኝ ሰው ነች። እኔን ስለመረጥክ አመሰግናለሁ፣ ኩራቴ ነው ሲያደንቁህ አብሮ ይነሳል እኔነት ስሜነህ። እሺ፣ ያው ትዳር ከእግዚአብሔር ነው የሚሰጥ። መልካም ሚስት ለባሏ ዘውድ ናት፣ ባልም ራስ ነው ይላል አይደል? ስለዚህ በዛ መሰረት ተከባብሮ አንዱ የአንዱን ክፍተት ደፍኖ ሴት ብዙ በርደኖች ሊኖሯት ይችላል፣ ባይኔቸር ማለት ነው። የወንዱን ዊክነስ መደጋገፎቹን ክፍተቱን ተሸፋፍኖ ትውልድን ማስቀጠል ነው የትዳር አጀንዳ አንደኛው ማለት ነው። ትዳር ማለት ሰፊ ተቋም ነው። ዝም ብለን በራሳችን እንደ ካፌ ገባ ወጣ የምንልበት አይደለም። ትልቅ ኮሚትመንት አለው። ያንን ኮሚትመንት እስከ መጨረሻው ድረስ ከእግዚአብሔር ተባርኮ የተሰጠንን ነገር ጠብቀን አስጠብቀን ማለት ነው። ክፍተቶች ይኖራሉ። ሁልጊዜ ስቴብል የሆነ ነገር የለም፣ መንገራገጮች ሊኖሩ ይችላሉ። ስለዚህ በዛ ልክ ያለውን ክፍተት እንዴት እንፍታው? ችግሮች ሊያጋጥሙ ሲችሉ በትዳር እንዴት ያልፋሉ? አሁን ካለችን ትንሽ የትዳር ቆይታ ጊዜ ያለንን ኤክስፒሪየንስ ነው ሼር የምናደራረገው ሁላችንም እርስ በርስ እና ያ ነገር ነገሮች ሳያብጡ መፍትሄ እየሰጠ የዕለቷን በዕለት እየቀጨ የምንሄድበት መደማመጦች የሚኖርበት ነገር። የውበት ማሰልጠኛ ትምህርት ቤት ፋጊ የውበት ማሰልጠኛ ትምህርት ቤት ተቋም ከፍተን እየተንቀሳቀስን ነው። በአጠቃላይ ውበት ላይ እየሰራን ነው። በቅርብ ጊዜ የተከፈተው ግን ተቀባይነቱ በጣም ጥሩ ነው እና እዛ ላይ ያለሁት አዲስ ነው የከፈትኩት። አዲስም ብከፍት የቆየ ስራ ነው። ሰሊና ሂማኑኤል ይባላል የሚሰራው። የዛሬ 10 ዓመት ነው ኦንላይን ላይ ነው የሚሸጠው፣ ቤት ውስጥ ነው የሚሸጠው። አሁን ላይ ሱቁን ጨርሼ እግዚአብሔር ይመስገን በሱ እርዳታ ሱቄን አሁን ኦልሬዲ 6 ወር ሆኖኛል እየሰራሁኝ ነው። አንድ የመንግስት መስሪያ ቤት ላይ አንድ ዲፓርትመንት ሄድ ነኝ። ስለዚህ አሁን ቀጣይ ላይ ደግሞ የራሴን ስራ ለመስራት ላይሰንሶችን፣ ትምህርቱንም ከዲግሪ ወደ ማስተርስ ከፍ አድርጌ የጨረታ ስራዎችን ተጫርቶ በራሴ ሳቢ መስጋት እንዲህ አይነት ስራውን ስለመግባት በመንገድ ላይ ለሰው ማድረግ ትልቅ ነገር ነው። ያንን ስላደረግን እግዚአብሔር ልናመሰግን ይገባል። እኔ ኢትዮጵያ ስመጣ በጣም ነው ዲሳፖይንት ደንኩት። በጣም ትልቁ ዲሳፖይንት ደንኩት። በማሸራርቱ ትልቅ ስራ ለመስራት የመጣሁት እና ትልቅ ስራም ሰርቻለሁ ብዬ አስባለሁ። ትልቅ ውድድር ኢትዮጵያ ውስጥ ተደርጎ የማይታወቅ ውድድር አድርጌያለሁ። ዲሳፖይንት ደንኩበት ምክንያት ምንድን ነው? ሰው የሚያወራውን ነገር አለ ብዬ ኖር ያለው የሚያወራውን ነገር አለ እየኖረ ያለው። በበጎ ስራውን ብትሄድ በማርሻል አርቱን ብትሄድ ውሸት ኮሚትመንት የለም። እና በእርዳታውም ሳይታመም ታመምኩ ይመጣል፣ ሳይቸገር ተቸገርኩ ይመጣል። እኔ የማርሻል አርት ማስተር ነኝ። ያለኝን ነገር እንዲህ አድርጌ ነው ሀገሬ ላይ ማገልገል የምችለው ሲባል ሀገር ማለት ምግብ ያጣው ኢትዮጵያዊ ሀገር ነው እሱ ራሱ። እና ቤት ውስጥ ተቆልፎበት ያለ አካል ጉዳተኛ አለ፣ ለእነሱ መድረስ ነው። እሱ ያኛውም የማናውቀው ሰው ኢትዮጵያዊ ነው። ስለዚህ እንዴት አድርጎ ማርሻል አርቱ እንዴት አድርጎ ምግብ ማብላት ይችላል፣ ማርሻል አርቱ እንዴት አድርጎ ሀገር ማገልገል ይችላል ብዬ አምናለሁ። እና ዲሳፖይንት ያደረገ ደግሞ ምንድነው ማርሻል አርቱ ለሀገሩ ከሀገሩ ይወስዳል እንጂ ሰጥቶ አያውቅም። ብዙ ቤት ይቁጠረው ቤት ውስጥ ምግብ አጥቶ ያለ ሰው አለ። እና አሁንም አስበው ለፋሲካ የማደርገው ፕሮግራም አለ። ምክንያቱም ጾም ማለት ያው እንግዲህ በሽሮ ነው የምንጾመው፣ አትክልትና ሽሮ ነው። እና በሽሮ ጾሞ በድንች መፍታት ያቀተው ቤተሰብ አለ። እነሱን በማሰብ ሚኒመም 5 በሬ እናርዳለን ብዬ አስባለሁ። በመቀጠል ለመላው የክርስትና እምነት ተከታዮች በሙሉ መልካም የፋሲካ በዓል እመኛለሁ። ደስ ያላቸው ሞትን ጥላ አድርጎ